ውስጥ ያለው እያመንኩ ነበረ አላሶ ሲኤንኤን ኤቲላይ ኒውዮርክ ሚወጣ እያመንኩ ነበረ ከዚህ ጋዜጠኛ ነኝ የእውነት ስራ የሚሰሩ መስሎኝ ነበረ እናቴም ትግራይ ነበረች ለዛ በጣም እከታተል ነበረ ሁሉም ነገር ከዛ ነው የጀመርኩት ከትግራይ አክቲቪስቱ አስቶቹ ስሰራ ለሰው ብዬ ነበረ ለፖለቲካ አይደለም የገባሁት ግን ሳያቸው ብዙ ሰው የሁማኒታሪያን ጉዳይ ምንም አልመሰለውም እውነት ሳየው የፖለቲካ ነው አንደኛው የጨነቃቸው የኤትኒሲቲ ሬስ ምናምን ነገር ምንም አይመስለኝም ከሁሉም ሰው ነው ያደግኩት አ ሚሲሲፒ ኖር ያለው ቴነሲም ኖር ያለው ቦስተን ሶ ብዙ ጓደኞቼ background show but diverse though so is that I don't know better yeah ethnicity way political I don't know better production zone and production basalam nor nifelgalen production education yasfelgenal yet in at access yasfelgenal suno marat allebin or less suno marat allebin yet cplf way government but I'm yan yet or net yan I mean yet I was done አማራ ህዝቦች በነገራችን ላይ የተለያዩ ትምህርቶችን ማስተምራቸው አማራ ልጆች በአማራነታቸው እንድትደራጁና አማራነታቸውን አብልጣችሁ እንድትወዱ ስል ነው። ዛሬ ደግሞ አንድ ነገር ልንገራችሁ። ለምሳሌ ትግሬዎቹ ወደ ኢትዮጵያ ከመጡ ወይም ኢትዮጵያዊነትን ከተቀበሉ ዛሬ 1900 ዓመታቸው ነው። አመጣጣቸውም በቀደም ነገራችኋለሁ ከቀይ ባህርና ከየመን አካባቢ ነው የመጡት። በሁለተኛ ደረጃ ኦሮሞዎች ወደ ኢትዮጵያ ከመጡና ኢትዮጵያዊነት ወደ ኢትዮጵያ ከመጡ ዛሬ 600 ዓመታቸው ነው ማለት ነው። ነገር ግን ኢትዮጵያዊነትን ከባርነት ነጻ ሆነው በራሳቸው እንዲተማመኑ ከሆኑ 150 ዓመታቸው ነው። ከዛ በፊት 500 ዓመት ለባርነት ነው የተገዙት። ስለዚህ ኦሮሞዎች ከየት ነው የመጡት ካላችሁኝ አብዛኛው ከማዳጋስካር ከኬንያና ከኡጋንዳ ከናይጄሪያ ነው አብዛኛው ኦሮሞ የመጣው። ለምሳሌ ጋምቤላን ብናይ የደቡብ ሱዳን ዝርያ ናቸው። ቤኒሻንጉል ጉምዝን ብናይ እንደዚሁ። ደቡብ ክልል ወደ ስልጤ ብንገባ ስልጤ የሱልጣን ዘር ናቸው። ሱልጣን ማለት ደግሞ የአረብ ዝርያ ናቸው። ስልጤዎች አረብ ዘር ናቸው ማለት ነው። ሱልጣን የሚባለው ሱልጣን ስልጤ የተባሉት ከሱልጣን ዝርያ ማለት ነው። ጉራጌን ብናይ ጉራጌ አማራ ዝርያ ናቸው። በኢማሙ አህመድ አልጋዚ ጦርነት ጊዜ ተቆርጠው የቀሩ ወታደሮች ናቸው። እዛ ሰፍረው ነው አማራዎች ጉራጌ የሚል ማንነት እዛ የመሰረቱት እንጂ የአማራ ማንነት ያላቸው ናቸው ጉራጌዎች ማለት ነው። በነገራችን ላይ ጉራጌና ስልጤ ምርጥ ኢትዮጵያዊ ናቸው። ስቀጥል ሌላው ደቡብ ክልል የሚኖር አብዛኛው ማህበረሰብ ሀበሻ አይደለም። ጋምቤላን ብንወስድ ሀበሻ አይደለም። ቤኒሻንጉልን ብንወስድ ሀበሻ አይደለም። ሶማሌን ብናይ ሀበሻ አይደለም። ሀበሻ የሚባሉት ትክክለኛ ሀበሻ የሚባሉት አማራ፣ ትግሬና ኦሮሞ ኤርትራ ናቸው። ኤርትራ በ1991 ስለሆነ የተገነጠላቸው ማለት ነው። ስለዚህ ሌላው ክልል በሙሉ ኢትዮጵያዊ እንጂ ሀበሻ አይደሉም። ሀበሻ ሶስቱ ብሔር ብቻ ነው። ስለዚህ ከዛ በፊት ብሔር የሚባል ነገር ስላልነበረ ማለት ነው። አማራ የት ነው የተገኘው ካላችሁኝ አባይ ጊሸን ውስጥ ነው የተገኘው። ስለዚህ አባይ ደግሞ አማራ ውስጥ የሚገኝ ወንዝ ነው አይደል? እዛ ነው አማራ የተገኘው። መቼ ካላችሁኝ አደምና ሀዋ ተፈጥረው እነሱን የሰውን ዘር ከመፍጠራቸው ጀምሮ የተወሰነ አመታት በፊት የአማራ ህዝብ በጊሸን አባይ ተገኝቷል ማለት ነው። ስለዚህ ጥንትም አመተ ምህረቱን እንኳን ማወቅ አይቻልም ማለት ነው። ኢየሱስ ክርስቶስ ከተወለደ በኋላ ነው አመተ ምህረት እየተባለ የተጠራው 2014 የኢየሱስ ክርስቶስን ልደት በማስመልከት እንጂ ከዛ በፊት አመተ ዓለም እየተባለ ስለሚጠራ የአማራን እድሜ መቁጠር ይከብዳል ማለት ነው። እድሜያቸው በጣም ረዝም ነው። ትግሬ ግን 1900 ዓመታቸው ኢትዮጵያዊ ከሆኑ ኦሮሞም 600 ዓመታቸው ገና። ስለዚህ እኔ ልነግራችሁ የምፈልገው ነገር ምንድነው? አማራ ትክክለኛ ማንነት ያላችሁ ናችሁ። ነገር ግን ዛሬ ላይ የምታዩት የበላይ የነበሩ አገሮች ዛሬ ላይ የበታች እየሆኑ ነው ያሉት። ገባችሁ? ለምሳሌ ሶሪያን ብናይ የዓለም ዋና ከተማ ነበረች፣ ዛሬ ላይ ማየት ይቻላል። እነ ሊቢያን ማየት ይቻላል። ስለዚህ አማራም ትናንትና የመጣው ዲቃላ እኛን ዝቅ ሊያደርግ አይችልም። በማንነታችሁ ልትደራጁ ይገባል ባይ ነኝ።